Yaşar Aytuğ demiş. ይህ የሰራይቱ ድምጽ ነው። የሰራይቱ ድምጽ ከኢትዮጵያ ሳተላይት ሬዲዮና ቴሌቪዥን ጣቢያ ጋር በመተባበር በሳምንት አንድ ቀን ዋሽንግተን ዲሲ የሚያስተላልፍላችሁ ዝግጅት አሁን ጀመረ። አዘጋጅና አቅራቢ ሻለቃ አብርሃም ታከለ። የቃል ኪዳን አደራ ሸክሙ የዜግነት ታምራ ግዳጅ የደም አሻራ ማህተሙ ያገር አምድ የወሰን ሰንደቅ የክብር ማዕዘን መቅድሙ የወገን መንፈስ አለኝታ የሰላም ነጻነት ትልሙ ያፈራ አፈር ፈተና የህይወት ራብና ጥሙ ያሸዋረ መጥንፋሉት ያጥንት ማገዶ ፍሙ የጥይት አረር ህመሙ የወሰን የድንበር አጽሙ ስሙ ያጥንት የሥጋ የደሙ ውትድርና ነው ማህተሙ ኢትዮጵያዊነት ነው ትርጉሙ ዜና እረፍት የቀድሞ የኢትዮጵያ መከላከያ ሰራዊት ባልደረባ የነበሩት ብርጋዴር ጀነራል ኃይሌ መለስ አረፉ። ብርጋዴር ጀነራል ኃይሌ መለስ ከአባታቸው ከፍታውራሪ መለስ ከተማና ከእናታቸው ከወይዘሮ ዘውዲቱ ተሰማ ጥር 28 ቀን 1933 ዓመተ ምህረት በጎንደር ክፍለ ሀገር ደብረታቦር አውራጃ ተወለዱ። ብርጋዴር ጀነራል ኃይሌ መለስ በሰራዊቱ ደንብ ተቀጥረው ውድ እናት ሀገራቸውን በቅንነትና በታማኝነት በተለያዩ የኃላፊነት ቦታዎች ያገለገሉ ሲሆን በመጨረሻም ከጥር 19 ቀን 1981 ዓ.ም ጀምሮ እስከ መንግስት ለውጥ ድረስ በደቡብ ጎንደር ክፍለ ሀገር የኢሰፓ አንደኛ ጻፊ በመሆን አገልግለዋል። ብርጋዴር ጀነራል ኃይሌ መለስ ባደረባቸው ምክንያት በሕክምና ሲረዱ ከቆዩ በኋላ ሚያዝያ 30 ቀን 2013 ዓመተ ምህረት በተወለዱ በ80 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሥርዓተ ቀብራቸው ዘመድ ወዳጅ በተገኘበት በባህር ዳር ከተማ በሚገኘው በቅዱስ ጊዮርጊስ ቤተክርስቲያን እሁድ ግንቦት 8 ቀን 2013 ዓመተ ምህረት ተፈጽሟል። በደረሰብን ከፍተኛ ሐዘን ከጎናችን በመቆም የሐዘናችን ተካፋይ በመሆን በቀብር ስነ ሥርዓቱ ላይ ተገኝታችሁ ላጽናናችሁን ዘመድ ወዳጆቻችን ሁሉ በእግዚአብሔር ስም ምስጋና እናቀርባለን። ቤተሰቦቻቸው ሰላም ጤና ይስጥልን። ክቡራትና ክቡራን ኢትዮጵያን አድማጮቻችን እንደምን ሰንብታችኋል? የአክብሮ ሰላምታችን ዋሽንግተን ዲሲ ከሚገኘው የስርጭት ክፍላችን ይድረሳችሁ። ግንቦት 8 ቀን 2013 ዓመተ ምህረት ቅዳሜ ለኢትዮጵያ እስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ያለ የሰራይቱ ድምጽ ሬዲዮ መልካም ምኞቱን ይገልጻል። በዛሬው መርሃ ግብራችን ሙሉ ሰዓት የተያዘለት ከመጽሐፍ ታንባ ዝግጅት መድረክ ነው። ካለፈው ሳምንት ቀጣይ የሆነው በአንድነት ለአንድነት በሚል ርዕስ በሻምበል ስለሺ ፍስሐ የተዘጋጀው በ1981 ዓመተ ምህረት ግንቦት 8 ቀን ተካሂዶ የነበረው ያልተሳካው የወታደራዊ መፈንቅለ መንግስት ሙከራ ታሪክ ሲሆን ሙከራዎቹ የተካሄዱት በአዲስ አበባና በአስመራ ከተማዎች ሲሆኑ በውጭ ሀገር ደግሞ ውስጥ ላለው ኃይል ድጋፍ በመስጠት ከተለያዩ ተቃዋሚ ኃይሎች ጋር ህብረት በመፍጠር የፕሬዝዳንት መንግስቱ ኃይለ ማርያምን አስተዳደር ለመገርሰስ የተደረገ ነው። ዛሬ የምናየው በውጭ ሀገር ነዋሪነታቸውን አድርገው ይህን ጉዳይ ፈጽሙ ስለነበሩት ግለሰቦች እንቅስቃሴ ይሆናል። ጸሐፊው ከሶስቱ መኮንኖች አንዱ ሲሆኑ ሁኔታውን በዝርዝር በመጽሐፋቸው ላይ አስፍረውታል። ማን ይናገር የነበረ ማን ያርዳ የቀበረ ነውና ባለ ታሪኩ ዛሬም በህይወት አሉ። አብሯቸው የነበሩትና ኤርትራ በረሃ ድረስ ሄደው ከኤርትራና ከሌሎች ተቃዋሚ ኃይሎች ጋር መንግስትን በኃይል ለመጣል የሚያደርጉትን ተግባራት ይነግሩናል።
ከስታቸው ጋር ሁለት መኮንኖች ነበሩ። ዛሬ በህይወት ያሉት ሻለቃ ዳዊት ወልደ ጊዮርጊስ በዚያን ዘመን የኤርትራ ክፍለ ሀገር የኢሰፓ ዋና ጻፊ የነበሩት በኋላም የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ኮሚሽነር ናቸው። ሌላው ዛሬ በህይወት የሌሉት ሻምበል ጸጋዬ ብሩ ነበሩ። ይሁንና ይህ የወታደራዊ መፈንቅለ መንግስት ሙከራው ሳይሳካ ብዙ እውቅ ጀነራል መኮንኖችና ባለሌላ ማረክተኞችን ያጣንበትን አሳዛኝ ሁኔታ ፈጥሮ አልፏል። በዚህ ምክንያት በወቅቱ የነበሩት የኢትዮጵያ ጠላቶች ድል ቀንቷቸዋል። የኢትዮጵያ ዘመናዊ መከላከያ ሰራዊት ነቀዝ እንደበላው ተክል ተሽመድምዶ እንዲወድቅ ካደረጉት ምክንያቶች አንዱና ዋናው ነው ማለት ይቻላል። አዎ በግንባር ይፋለማቸው የነበሩት ጠላቶቹ ብዙም ሳይቆዩ ሀገሪቷን ተቆጣጠሩ። እውነት ነው ይህ የመፈንቅለ መንግስት ሙከራ የመከላከያ ሰራዊቱን መሪ አልባ አደረገው። እነሆ ሰራዊቱ በገዛ ሀገሩ ሁለተኛ ዜጋ ሆነ። ለረጅም ዓመታት ታሰረ፣ ተፈናቀለ፣ ተሰደደ፣ በጥይት ተደበደበ፣ ቤተሰቦቹ ተበተኑ፣ አገር ተገነጠለች፣ ድንበሮች በባዕድ ተደፈሩ። ሁለቱ ተቃዋሚ ቡድኖች ማለትም ሻቢያና ወያኔ አስመራንና አዲስ አበባን ከተቆጣጠሩ በኋላ ብዙም ሳይቆዩ እርስ በርሳቸው ከፍተኛ ጦርነት ውስጥ ገቡ። በአጭር ጊዜ ጦርነት ከሁለቱም ወገን ከ100,000 ዜጎች በላይ የጥይት ሰለባ ሆኑ። ነው ኢትዮጵያ ሀገራችን አንድነቷ ተናጋ። አገሪቷን በማያወዱ የህወሓት ወንበዴ ጁንታ ቡድን እጅ ወደቀች። በክልል በሃይማኖት በጎሳ በመንደር ከፋፋይ የሆነ የአስተዳደር መዋቅር ተበጀላት። 27 ዓመታት ልጆቿ ለእስር፣ ለረሃብ፣ ለርዛት፣ ለስደትና ለሞት ተዳረጉ። ዛሬም እነሱ የዘሩት የቆሸሸ የዘረኝነት የከፋፋይነት ፖለቲካ አገሪቷን ከማትወጣበት አዘቅት ውስጥ ከቷት እናያለን። የተከበራችሁ ኢትዮጵያውያን አንድ ሆነን እንቆማለን፣ ከተለያየን እንወድቃለን የሚል መፈክር እዚህ እኛ የምንገኝበት የአሜሪካ ግዛት ውስጥ ትልቁ የዜጎቿ መፈክር ነው። በጣም የሚከበር ዓላማ። ይህ ለእኛ አይሰራም ተብሎ ስለ አንድነት ሲነገር የሚወገዝበት አስተምህሮ በህወሓት ጁንታው የጎሰኝነት መርዝ ተዘርቷል። ስለ አንድነት ሲነሳ የድሮ ስርዓት ናፋቂ ያስብላል፣ ያስወግዛል። በየትኛውም ዓለም የሌለ የዘረኝነት ፖለቲካ ኢትዮጵያን እያመሳት ነው። በዚህ ማን ነው ተጠቃሚ? የኢትዮጵያ ህዝብ ወይስ ጥቂት ኃላፊነት የጎደላቸው ቡድኖችና ግለሰቦች? አዎ ለእናት ሀገራችን ለኢትዮጵያ የሚያስፈልጋት ፍቅር፣ አንድነትና አብሮነት ብቻ ነው እንላለን። ፕሮግራማችን እንድታዳምጡ የምጋብዛችሁና የማስተናግዳችሁ የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። መልካም ጊዜ የተከበራችሁ ኢትዮጵያውያን ወገኖቼ፣ መልካም ጊዜ። አናታምባ ወጣቶችን ስለ ድንቅ ዝማሪያቸው እናመሰግናለን። በመከታተል ላይ ያላችሁት ከዋሽንግተን ዲሲ የሚተላለፍላችሁን የእናንተን የሰራዊቱን ድምጽ ራዲዮ አገልግሎት ነው። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 571969515126 ብታኖሩልን እናመሰግናለን። ከመጻሕፍት አንባ ይህ መድረክ ከተለያዩ ጋዜጦች፣ መጽሔቶች፣ መጽሐፍትና ድረገጾች ለእናንተ ለክቡራንና ክቡራት አድማጮቻችን የምናቀርብበት ክፍለ ጊዜ ነው። ከመጻሕፍት አንባ
በዛሬው ዝግጅታችን በአንድነት ለአንድነት በሚል ርዕስ በሻምበል ስለሽፍሳ የተዘጋጀውን የግንቦት 8 ቀን 1981 ዓመተ ምህረት የወታደራዊ መፈንቅለ መንግስት ሙከራ ታሪክ በሚመለከት በውጭ ሀገር ነዋሪነታቸውን አድርገው ድጋፍ ይሰጡ የነበሩትን ሶስት መኮንኖች ተግባራዊ እንቅስቃሴ የሚተርክ መጽሐፍ ነው። የዚህ ጽሑፍ የመጀመሪያ ክፍል ባለፈው ሳምንት ዝግጅታችን ማቅረባችን ይታወሳል። ለማስታወስ ያህል ባለፈው ሳምንት የተመለከትነው በወቅቱ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ኮሚሽነር የነበሩት ሻለቃ ዳዊት ወልደ ጊዮርጊስ የኮሎኔል መንግስቱን አስተዳደር ከተው ወደ አሜሪካ መምጣታቸውን ተከትሎ አሜሪካን ሀገር ውስጥ በስደት ይኖሩ የነበሩት ሁለት ጓደኞቻቸው ጋር ተገናኝተው ወታደራዊ መፈንቅለ መንግስት ለማካሄድ መወሰናቸውንና ከዚያም ኤርትራ በረሃ ከሻቢያ አመራሮች ጋር ለመገናኘት ያደረጉትን በዝርዝር ተመልክተናል። ተከታዩን አብረን እንከታተል። ጧት ከቁርስ በኋላ ቀጭን ረጅም ጠይም መላጣ መልከ መልካም በፍጥነት ርምጃ ሌሎች ሰዎች ተከትለውት ካለንበት ክፍል ዘው ብለው ገቡ። መጀመሪያ የገባው በቀለጠፈ ሁኔታ ሽጉጡን ከኋላ ሱሪ ቀበቶ ውስጥ ፈልቅቆ አወጣና ፊት ለፊት በሚገኘው ጠረጴዛ ላይ አስቀመጠው። አብሮት የመጡት የጦር ሜዳ ጃኬት የደረቡ ሶስት ረጋ ያሉ እጃቸውን ኪሳቸው እንዳደረጉ በመደዳ የተደረደሩ ወንበሮች ላይ ሁሉም ተቀመጡ። ከሰተና ግርማ አስመሮም አብረዋቸው ገቡ። ግርማ አስመሮምን አሜሪካ ትምህርት ላይ በነበረ ጊዜ አውቀዋለሁ። በዚህም ስብሰባ ቃለ ጉባኤ ተቀባይና አንዳንድ ጊዜ ከትግርኛ ወደ አማርኛ መተርጎም ነው። በሱ በኩል የስብሰባው ተካፋዮችን አስተዋወቁ። ጴጥሮስ፣ ሰለሞንና ሌሎች ሶስት የፖሊት ቢሮ አባላት ነበሩ። በሁለቱም ድርጅቶች መካከል ትውውቅ ተደረገና ስለ ኢትዮጵያ የፖለቲካ ሁኔታ እንዲሁም ጠቅላላ ዜና ልውውጥ ተደረገና ወደ ስብሰባው አጀንዳ ገባን። ግርማ አስመሮም ውይይቱ ከለንደን ስብሰባ የሚቀጥልና አሁንም ያንኑ ማጠናከር እንዳለበትና በእኛ በኩል ከዚያ ስብሰባ በኋላ ምን አዲስ ሁኔታዎች እንደተፈጠሩ ቢብራሩ በሚል ጥያቄ አቀረበልን። ዳዊት ወልደ ጊዮርጊስ በውጭ ሀገር የሚገኘው ነፃ የኢትዮጵያ ወታደሮች ንቅናቄ ከለንደኑ ስብሰባ በኋላ አገር ውስጥ ከሚገኙት የሰራዊቱ ከፍተኛ ባለስልጣኖች ጋር በየጊዜው በስልክ በሚያደርገው ግንኙነት እንደቀጠለ ሲሆን መፈንቅለ መንግስት ለማድረግ ከፍተኛ ዝግጅት ላይ እንዳለ፣ ለዚህም አፈጻጸም ከኤርትራ ህዝባዊ አርነት ግንባር፣ ከወያኔና ከኦሮሞ ነፃ አውጪ ግንባሮች ጋር በቅድሚያ ተወያይቶ ተጨባጭ የሆነ ዋስትና እንደሚያስፈልግ ጠቆመ። የነዚህ ድርጅቶች ጥያቄዎች በመሸጋገሪያ መንግስት ምስረታ ከሆነ በኋላ በክብ ጠረጴዛ በተለይ የኤርትራ ጥያቄ በኤርትራና በኢትዮጵያ ህዝብ መሃል በውይይት እንደሚፈታ ገለጠ። ንግግሩን በመቀጠል ሰራዊቱ የሚዋጋው ከባዕድ ጋር ነው ተብሎ የተነገረው በኋላም ከገዛ ወገኑ ጋር መሆኑን በመረዳቱ አመራሩ ላይ እምነት ያጣ ስለሆነ የወታደሩ ክፍል መፈንቅለ መንግስት ቢያደርግም ስልጣን ይዤ ልቆይ ቢል ሰላም ሊሰፍን እንደማይችል የተገነዘበ መሆኑን እንድትረዱልን በጥብቅ እንጠይቃለን ብሎ፣ በተጨማሪ መሾም ሌላውን መሻር የተለመደ የደርግ አሰራር በመሆኑ በዚህ አፈጻጸም ስራ ላይ የተመደቡት ቁልፍ ሰዎች ከምድብ ስራቸው ቢዘዋወሩ ለታቀደው ስራ እንቅፋትም እንደሚሆን ገልጸዋል አልኩ። ጴጥሮስ ሰለሞንም ይህን መፈንቅለ መንግስት መቼ እንደሚፈጸም ጥያቄ ሲያቀርብ በዚህ ጊዜ ይፈጸማል ብሎ ለማለት እንደሚያስቸግር አስረዳን። ጴጥሮስ ሰለሞንም ቀጠል አድርጎ በዚህ ወቅት ህዝባዊ ግንባር የተሻለ ሁኔታ ላይ ስለሚገኝ ጊዜ እንዳይወስድ ብታሳስቧቸው ካለ በኋላ በለንደኑ ውይይት እንደገለጡት ግንባሩ አሁንም መሸጋገሪያ መንግስት አመሰራረትም ላይ ተሳታፊ እንደሚሆን በተጨማሪ ጠቆመ። የኤርትራ ህዝባዊ ግንባር ድርጅት በመሸጋገሪያ መንግስት ተሳትፎ ለማድረግ ቃል መግባት በኢትዮጵያ ምድር ላይ ሰላም የሚፈጠርበትን ጊዜ የተቃረበ መሆኑን አበሰረልን።
ሌላው ነጥብ መንግስቱ ኃይለ ማርያምን በኃይል የሚቋቋመው የወታደር ክፍል እንደሆነ ስለሚያውቅ ከራሱ ግቢ ውስጥ ከሚጠብቁት ወታደሮች በስተቀር ሁሉንም ከሱ አካባቢ አርቋል። ማንኛውም የወታደር ንቅናቄ ይቆጣጠራል። አዲስ አበባና የሱን ጠባቂ ወታደሮች በቁጥጥር ስር ለማድረግ በየአደባባዩ እየተዟዟሩ ስነ ስርዓት የሚያስጠብቁ ዝርፊያና ንጥቂያ እንዳይኖር የሚቆጣጠር ከ500 እስከ 1000 የሚሆኑ የሰለጠኑ ፈጣንና ቀልጣፋ በዲሲፕሊን የታነጹ ጠንቃቃ ወታደሮች ያስፈልጋሉ። ባንክ ቤቶችን፣ አውሮፕላን ማረፊያ፣ በተለይ የሬዲዮና ቴሌቪዥን ጣቢያዎችን የሚቆጣጠር ፈጣንና ቀልጣፋ ወታደሮች ያስፈልጋሉ። ይህንን ስራ ተግባራዊ ለማድረግ ወታደሮች ከየት ይመጣሉ የሚለው ጥያቄ መልሱ ቀላል አልነበረም። ለእናንተ እጃቸውን ከሰጡ ወታደሮች ውስጥ 1000 የሚሆኑትን መልምለንና አሰልጥነን እናንተም አስተጣቃችሁልን ወደ መሃል ሀገር ለማስጠጋትና የታቀደውን ተግባር ስራ ላይ ለማዋል እጅግ አስፈላጊ ነው። አዲስ አበባ የሚገኙት መፈንቅለ መንግስት የሚያከናውኑት የወታደር ኃይል ባጠገባቸው እንደሌላቸው እንገምታለን ለሚለው ሐሳብ ሙሉ ፈቃደኛና ወታደሮቹን ከሰለጠኑ በኋላ እስከ ወሎ ክፍለ ሀገር ድረስ እንደሚያጓጉዙልን ቃል ገቡ። የመጣንበት ተልእኮ የተሳካ ስለሆነ በደስታ ላይ ደስታ ጨመረልን። ከነ ጀነራል ፋንታ በላይ ጋር በስልክም ሆነ በሰው መልእክተኛ ስለምንገናኝ እኔም ሆንኩ ዳዊት እንደተዘጋጁ ብናውቅም ከታሰሩት ወታደሮች የጠየቅነው ተለዋጭ ሐሳብ እንዲሆን ነበር። ይህንንም አስመልክተው ሲናገሩ የኤርትራ ህዝባዊ አርነት ግንባር ሰላም ለማምጣት ዘወትር ይጥራል። እንደሌላው የሰው ልጅ የኤርትራ ሰራዊትም ጦርነት መሮታል። ተመልሶ ቤቱ እንዲገባ ይፈልጋል። ለ28 ዓመት በየግንባሩ የተወለዱት ልጆች በየዕለቱ የሚሰሙት የጥይትና የፈንጂ ጩኸት ነው። እኛ የፈለገውን መስዋዕት ሰላም ለማግኘት እንከፍላለን። ለዚህም ነው ይህ ጸረ ሰላም አስቸጋሪ መንግስት እንዲወገድና በሰላም ሁላችንም እንድንኖር ጥረት የምናደርገው። እንደኛ ወይም እንደ ህዝባዊ ግንባር ጦርነት የሰለቸው የለም። ፌዴሬሽን ለሚለው ጥያቄ እሺ ስንል አይሆንም ያለው ደርግ ነው። በአውቶኖሚ ቢባልም አሁንም ማሻፈረኝ ያለው ደርግ ነው። በዓለም ህብረተሰብ ፊት በየጊዜው በሚደረገው ውይይት ሙሉ ፈቃደኛ በመሆን ተሳትፈናል። ምን ጊዜም ውይይቱን የሚያፈርሰው ደርግ ነው። ደርግ ተገርሶ በሁሉም መሃል ሰላም ሰፍኖ በአንድ ላይ የምንኖርበትን ቀን ነው የናፈቀን። ለዚህም ነው የፈለገውን ሁሉ ተከፍሎ ሰላም የምንገዛበትን የምንሻው ይላሉ። ምርር ባለ አነጋገር በኤርትራ ህዝብ አርነት ግንባር አማካይነት ከወያኔ አመራር ጋር ተገናኝተን ለመወያየት የሚያስፈልግ መሆኑን በማንሳታችን ጴጥሮስ ሰለሞን የኤርትራ ግንባር አልፎ አልፎ ከወያኔ ጋር ግጭት እንዳላቸው፣ ይህም ሆኖ ለወያኔ ይህ ቅድ ሳይነገራቸው ቢፈጸም የሚቃወሙበት ምክንያት እንደሌላቸው እንገምታለን ሲል ጠቀሰ። ውይይታችን እንዳበቃ ጴጥሮስ ሰለሞን ራት እንደጋበዘን ነግረውን ስብሰባው አለቀ። ከትንሽ እረፍት በኋላ ሁሉም ተመልሰው መጡ። በፊት ከነበርንበት መሰብሰቢያ ክፍል ውስጥም ሁሉም መቀመጫቸውን ይዘው ተቀመጡ። ወዲያው የተባለው እራት በትሪ መጣ። ኤርትራ ከገባን ጊዜ ጀምሮ የምንመገበው ምግብ ተስማምቶናል። ማናችንም ሆዳችንን ጎረበጠን ብለን አናውቅም። አብዛኛውን ጊዜ የሚቀርበው ምግብ እንጀራ ሲሆን ብዙ ቅመምና ቅባት ስለሌለው አልተጠናወተንም። እንኳንስ በድርጅት ሁለት ኢትዮጵያውያኖች ተገናኝተው ስለ አገር ሁኔታ ሲያወሩ አይለያዩምና ከእራት በኋላ ስንወያይ በአገራችን ባለው ጦርነት ብዙ ሰው በሁሉም ወገን እንደሚያልቅና አንዳንድ ቆራጥ ጀግና አዋቂ የጦር መሪዎች እንደነበሩ፣ በአንዳንድ ውጊያ ላይ ወታደሩ ጥሏቸው ሲሸሽ አንዳንዶቹ ራሳቸውን ሲገሉ፣ አንዳንዶቹ ደግሞ እስከ መጨረሻው እየተዋጉ በጀግንነት ሕይወታቸውን እንዳሳለፉና ለሀገሪቱም ከፍተኛ ጉዳት እንደሆነ ይናገራሉ። ከኤርትራ ህዝባዊ ግንባር አባላት ጋር ተሰነባብተን ተለያየን። እኛም በተለመደው መኪና ተሳፍረን ጉዟችንን ወደ አንበርብር ቀጠልን። በአእምሯችን ውስጥ የነበረው ጥርጣሬ ተወግዶ መንፈሳችን ቅልል ብሎታል። በመንገድ የሚያስተናግደን አሁን ግርማ አስመሮም ሆነ። ግርማ አስመሮም ከኛ ጋር ያለው አንበርብር በምንደርስበት ጊዜ ለግንባሩ እጃቸውን ከሰጡት እስረኞች ጋር ስለምንገናኝበት ስነ ስርዓት ለመከታተል ነበር። ሁለተኛው አስተናጋጃችን ሀብቶም ገብረ ሚካኤል ነበር። እኔ ሀብቶምን አዲስ አበባ በነበረ ጊዜ አውቀዋለሁ። የሀብቶም ጓደኞችን እኔም ስለማውቃቸው በእነሱ አማካይነት አንዳንዴ ተገናኝተን ቡና አብረን ተቃምሰናል። ሀብቶም ከመሸፈቱ በፊት ደሴ በአስተማሪነት ይሰራ እንደነበር ይናገራል። መልኩ አልተለወጠም፣ ግን ተጎሳቁሏል። በጣም ጠንቃቃ፣ የሚናገረውን ሁሉ ጠብቆ
የሚሰነዝር ነው። በጣም ገራም ነው። ብዙዎቹ የሻቢያ ሰዎች በስልጣን አካባቢ ያሉ ይሆኑ ወይም ተራ ሰው ይሆኑ አይለዩም። እኔ ከበፊቱ ከልጅነት ጀምሮ ሽፍታ የሚመስለኝ የሚያስፈራራ ያለ ምክንያት የሚቆጣ በሆነው ባልሆነው መሳሪያ የሚመዝ ያዙ ሊቀቁኝ የሚል ሽፍታ ሲባል አመጸ አልገዛም አለ መሳሪያ ይዞ ድሮ ወይም ጫካ ገባ አላፊ አግዳሚውን እየነጠቀና እየገደለ የሚበላ ነፍሰ ገዳይ ይመስለኝ ነበር። ታዲያ አሁን እነሱ መሃል ሆኜ ስመለከታቸው ሌላ አይነት ገጽታ ስለሚታየኝ ይገርመኛል። ሌሎቹንም ጓደኞቼን ሽፍትነት እንዴት እንደሚመለከቱት አልጠየቅኳቸውም። ነገር ግን እርግጠኛ ነኝ ሁሉም ሽፍትነትን የሚመለከቱት ከኔ አስተያየት በተለየ አይመስለኝም። አንዳንድ ቦታዎችን በሚያስጎበኙን ጊዜ ኃላፊዎች ወይም መሪዎች ሲያስተዋውቁን ለመጀመሪያ ጊዜ ስንተያይ እንደ ተናካሽ ውሻ ውስጣቸውን እያጉረመረሙ እንደ ተዋጊ በሬ ቀንዳቸውን ቀስረው በግራ አይናቸው ከእግራችን ይጀምሩና በጎሪጥ የአይናቸውን ብሌን ከቅንድባቸው ጋር ተክለው ብሌናቸው ከብሌናችን ሲጋጭ ምን እንደሚያስቡም ለማወቅ ይቻላል። ያን ጊዜ ሽፍታ የሚለው ቃል ከጠባያቸው ጋር ይዛመድብኛል። በዚህ አይነት ኑሮ ሁል ጊዜ ጦርነት፣ የጥይት፣ የፈንጂ ድምፅ ያደነዘ አእምሮን ሳት የሚያደርገው ሰው አይጠፋም። አሁን አንድ ያበደ በጥይት ደረት ደረታችን ቢነድለው ማን ነው ተጠያቂ? ጠያቂስ ማን ሊሆን ነው እያልኩ አልፎ አልፎ ራሴን እጠይቃለሁ። ግራ ይገባኛል። ሆኖም ሁላችንም የጤፍ ቅንጣት ያህል ጥርጣሬና ፍርሃት አልነበረንም። ሻይ ስንጠጣ ወይም ምሳ አብረን ቀርበን ስንመገብ ወዲያው ኩርፊያና ግልምጫው ይረሳል። ማክሮፍ አይችሉም። እንዲያውም ለአምስት ደቂቃ ነው። ወዲያው ከመእዩ አዲስ አበባ ይላሉ። እዚያ ዋሻ ውስጥ ከገቡ ጀምሮ በአማርኛ ተነጋግረው የሚያውቁ አይመስሉም። አንዳንዶቹ ጨርሶ በአማርኛ መነጋገርን አይፈልጉም። አዲስ አበባ ተወልደው አድገው ወልደው ከብደው አማርኛ ተዘነጋኝ ሲሉ የማይታመን ነው። በአንድነት ለአንድነት በሚል ርዕስ በባለ ታሪኩ በሻምበል ስለሺ ፍስሐ የተዘጋጀው እውነተኛ ታሪክ አላበቃም። ወይ ገንዘብ ወይ ህይወት። ቢሆንማ ኑሮ ቢደላት ሀገሬ የዘራችው ሁሉ ቢሆንላት ፍሬ የዕለቱን ሳይሆን ብታስብ የከርሞን እድሉን ብታገኝ መርጣ ብታስቀምጥ ለእርሷ የሚበጃትን ገደል እንዳትገባ ገደል የሚያሻግር ከፊት የሚመራትን ተሻግራ ከፊት ሆን ነበር አትቀርም ነበረ እንደዚህ በነበር አስዮ ቤሌማው እንቁጣጣሽ ገናው መውሊድ ረመዳን ትንሳኤ ፋሲካው ቡና በጀበና ቀጤማ ፋንዲሻው ቄራና በክተራ ዋዜማ ውዳመቱ ዘርና ሃይማኖት ሳይለይ ጎረቤቱ ይታይ ነበር ያኔ ይታይ ነበር ድሮ እንዲህ እንደዛሬው ሳይሆን ጉራማይኔ ሰማያዊ ነበር አረንጓዴ ነበር እማማ ያንቺ ቤት ዛሬማ የታለ በደም አጨማልቆ በጥቁር ቀይሮት ታዲያ እንዴት ነው አንቺ የምትቀበዩ ተናገሪ አንቺ ሀገር ምንድነው የምትዩ ለማጸንሽ ምድር አንቺ እንኳን አድርጊው ዝም ብሏል ሀገር እምቢ በይ አንቺ ሀገር እምቢ በይ ሀገሬ የቀለደብሽን አፈር ያበላሽን የምትወጃቸውን ወርቅ ልጆችሽን ከጉያሽ ቀምቶ ገሎ ያበላሽን አሻፈረኝ ብለሽ ፊትሽን አዙሪ በደሙ እንዳትረክሺ የግድ ቢሉሽን ትፊው አንቺ ምድር ቅድስት ነሽና የእነ አቡነ ጴጥሮስ የቴዎድሮስ አገር አንቺ ግን እምቢ በይ አሻፈረኝ በይ መቼ ደረቀና
የንጹሃኑ ደም እንባ ከላይሽ ላይ አሻፈረኝ በል እምቢ በል ሀገሬ ትላንትና አይደለም አዲስ ቀን ነው ዛሬ ለቀባሪ መርዶ እንዳሉ መጫወቱ ቢከብዳቸው ድብብቆሽ አቋቁሉ አፉ ደርሶ ሞልቶ ጽዋው ከዚህ ሲሉ ከዚያ ሲፈስ ቀንዱን ሲሉ እግሩ ሲፈርስ መተንፈሻ ጊዜ አግኝተው ያበጃሉ እኛ ቆመን ያላሩ አሯጭ ይሮጣሉ ወይ ሀገሬ ዛሬ ሰጋው አንቺን የሚል ላንቺ የሚፈርድ ሰው ስላጣው ፍርሃት ፍርሃት አለኝ ውስጤ ሚዛን አጣ መወሰን አቃተኝ እሳት እየበላሽ እያየው ዝም አልኩኝ ትንሽ እሳት ነክቶኝ እጄን ባቀበልሽ ተፈወሽ ነበር እጄን በጅሽ ይዘሽ ግን ማድረግ አቃተኝ ከቶ ላይቀርልኝ ፈራሁ ሞት መስሎኝ ሸሸው ጥየሽ ጠፋው በፍቅርሽ ተቃጥሎ ልቤ የወደደሽ ላልችል ካንቺ ርቄ ላልኖር ተከትየሽ ልክ እንደ እንጀራ ተጠናውቶኝ ፍቅርሽ ካድማሱ ጥግ ቆሜ ሩቅ እየማተርኩሽ እሳት ተጋርዶብኝ አለሁ እንዳልልሽ በደልሽን እያየው ስቃይሽን እያየው አለቀስኩ ላይጠቅምሽ አንቺ ግን አሁንም እኔ ብተውሽም ስሜን እየጠራሽ አድነኝ ከዚህ ሰዓት አድነኝ ትያለሽ ግን ደፍሮ ማን ይስማሽ አንቺን የሚፈውስ መድኃኒት የሚሆን ቀና የሚያደርግሽ ጠላትሽን ከግርሽ ስር የሚያጋድምልሽ አንድ ስመጥሩ አንድ ጀግና አጣሽ እንደ ሆያ ሆዬ እንደ ቡሄ በትር መሬት እየደቃን ዘላለም መቆጨት መጸጸት መቃጠል ጸጉር እየነጨን በባዶ መፎከር ዘራፍ ዘራፍ ማለት ምንም ለማይጠቅመን ጀግናው ከፊት ቆሞ ጀግና እየፈለግን ወይ ደምን ለግሳት ወይ ደምን ንግዛላት እያለን ይዘነው እየቻልን መርዳት ትላንት ሰው ሞተላት ዛሬም ሰው ሞተባት ነገም አንድ ጀግና አለ የሚሞትላት እንደዚህ ከሆነ በተራና አልቃለን የምናፍቃትን ተስፋይቷን ምድር አንድ ቀን ሳንረግጣት ስንት ጀግና እንደቀረ ሀገሩን ሳያያት ከዚሁን ቀራለን ሩቅ እየናፈቅናት ወይ ጀግናን ሁንላት ወይ ጀግናን ንግዛላት ወይ መግዛት ወይ መሞት ቀላል ነው ጀግንነት ወይ ገንዘብ ወይ ህይወት ወይ መግዛት ወይ መሞት ቀላል ነው ጀግንነት ወይ ገንዘብ ወይ ህይወት የላስ ቬጋስ ነዋሪ ተባባሪያችን የሆነውን ገጣሚ መርሻ አያሌውን ስለ ግጥሙ እናመሰግናለን። ወደ አምበርብር መመለስ ስንጓዝ ቆይተን አምበርብር ከመድረሳችን በፊት ጧት ትምህርት ቤት መጎብኘት ስለነበረብን ትምህርት ቤት አካባቢ እንድናድር ተደረገ። በማግስቱ የትምህርት ቤቱ ኃላፊ ዶክተር አምደብርሃን ወልደ ጊዮርጊስ ገለጻ ካደረገልን በኋላ በመጀመሪያ መዋለ ህፃናቱንና የመጀመሪያ ደረጃ ትምህርት ቤት ዋሻ ውስጥ እየገባን የሚማሩትን ጎበኘን። እነኚህ ተማሪዎች በሜዳ የሚገኙ የኤርትራ አርነት ግንባር ታጋዮች ልጆች ናቸው። እዚያው ናክፋ ተወልደው እዚያው ከሰራይቱ ጋር በየዱር ገደሉ ያደጉና የሚያድጉ ናቸው። ከተወለዱ ጀምሮ ሰላም አይተው የማያውቁ በአካባቢያቸው የሚገኝ የድንጋይ ተራራ በስተቀር ሌላው ዓለም የተለየ ገጽታ እንዳለው ያላዩ ነጋ ጠባ ኢትዮጵያ የሚባል ሀገር
የነሱ ጠላት የኢትዮጵያ ህዝብ የኤርትራ ህዝብ ጠላት ተብለው የተሰበኩና ያመኑ ይመስላሉ። ኢትዮጵያና ኤርትራ በታሪክም በባህልም ሆነ በጂኦግራፊ ምንም ግንኙነት እንደሌለው ኤርትራና የኢትዮጵያ ህዝብ አብሮ ያልኖረ ወይም አሁንም ወደፊትም አብሮ የሚኖር ህዝብ እንዳልሆነ የተነገራቸው ይመስላል። ይህንንም ማለት ያበቃኝ ከተማሪዎቹ መሃል አንዱ ኢትዮጵያ የኤርትራ ጠላት ነች፣ ታዲያ እነኚህ ኢትዮጵያውያኖች ለምን እዚህ መጡ የሚል ጥያቄ ሰነዘረ። አስተማሪዎቹም እንዲሁም አስጎብኚዎቹ እርስ በርስ ተያዩና የኢትዮጵያ ህዝብ ለኤርትራ ህዝብ ጠላት አይደለም፣ ጠላታችን ገዢው መደብ ነው። እነኚህም ኢትዮጵያውያኖች የመንግስት ተቃዋሚዎች ስለሆኑ ነው እዚህ ድረስ መጥተው የሚጠይቁን። የኢትዮጵያ ህዝብ ወንድማችን ነው ብሎ አስተማሪያቸውና እንዲሁም ግርማ አስመሮም ለተማሪዎቹ ገለጻ አደረገ። የትምህርት ቤት ጉብኝታችንን ጨርሰን ሆስፒታሉን፣ የመድኃኒት ፋብሪካውን ስንጎበኝ በጦር ሰራዊት ውስጥ የሰራዊቱ አባል የነበሩ የህክምና ዶክተሮች መኮንኖችን አገኘን። ከዚያም ወደ ላስቲክ ጫማ ፋብሪካና የመኮሮኒ መስሪያ ፋብሪካዎችን ጎበኘን። ይህ ሁሉ ከሰማይ ከአውሮፕላን የማይታይ ቦምብ ቢመታው የማይበገረው የተፈጥሮ ከለላና መከታ ያለው ዋሻ ውስጥ ነው። በማግስቱ ከታሰሩት እስረኞች ጋር መገናኘትና መነጋገር ስላለብን ወደ አሉበት ቦታ ሄድን። ይህ ቦታ አንበርብር ይባላል። ኮሎኔል ግርማ ተሰማን አብረን አራተኛ ክፍለ ጦር በነበርን ጊዜ አውቃቸዋለሁ። እሳቸውም የግብረ ኃይል አዛዥ ሆነው አፍአቤት የሚባል ቦታ ተከበው ከነጦራቸው እዚያው ቀርተዋል። ሁለተኛው ሻለቃ በዛብህ ጴጥሮስ የአየር ኃይል ባልደረባ፣ እሱም አውሮፕላን ሲያበር አውሮፕላኑ ተመቶ ሲወድቅ በጃንጥላ ወርዶ ተይዟል። ሻምበል ድጋፍ ያበበ ደግሞ ከኮሎኔል ግርማ ጋር የነበረ ነው። እነኚህና ሌሎች 20 የሚሆኑ መኮንኖችን ኤርትራ አርነት ግንባር ለይተው ነፃ ናችሁ፣ የምትፈልጉበት መሄድ ትችላላችሁ ብሎናል ይላሉ። እነኚህ ሰዎች አማራጭ ስለሌላቸው እዚሁ ስፍራ ለብዙ ዓመት ቆይተዋል። የእኛም መምጣት ሰምተው ስለነበር እስከምንገናኝ ድረስ እኛን ለማየት በጣም ጓጉተዋል። በዚያ ቦታ ብዙ ዓመታቸው ስለሆነ አዲስ ሰው ናፍቋቸዋል። ኮሎኔል ግርማና ሻምበል ድጋፌ አሜሪካ ከኤርትራ አርነት ግንባር ባልደረባ ጋር መጥተው በነበረበት ጊዜ ድርጅታችን ፈልጎ ተገናኝተናል። በአንዳንድ ጽንሰ ሐሳቦች ላይ አብሮ ለመስራትም ተነጋግረን ስለነበር ለጉዳዩ ሁላችንም አዲስ አይደለንም። አሜሪካ የመጡበት ከድርጅቶችና ከኢትዮጵያኖች ጋር በመነጋገር እርዳታ ለማግኘት ስለነበር ይህም ተልኳቸው ብዙም ሳይሳካ ተመልሰዋል። ያቀረቡትን የድርጅታቸውን መመሪያ ወረቀት ሰጥተውን ከተመለከትነው በኋላ ድርጅታቸው ከኛ አቋም ተመሳሳይ በመሆኑ ውህደት እንድናደርግና መጠሪያ ስሙም ነፃ የኢትዮጵያ ወታደሮች ንቅናቄ በመባል እንዲጠራ ተስማማን። መፈንቅለ መንግስቱ ውስጥ ስለሚሳተፉ እስረኞች የሰው ምልመላና ስልጠና ላይ ሰፋ ያለ ውይይት ተደረገ። የተቀሩትን እስረኞች ማየትና ማነጋገር ፈልገን ስለነበር በሚቀጥለው ቀን ጦሩን እነ ኮሎኔል ግርማ ሰብስበው እንዲያዘጋጁ ህዝባዊ ግንባርም መፍቀድ ስላለበት ግርማ አስመሮምን ጠይቀን ተወያይተን ተለያየን። በማግስቱ የታሰሩት ወታደሮች በአንድ ቦታ ተሰብስበው ከተቀመጡ በኋላ ኮሎኔል ግርማ የእኛን መምጣት አስመልክተው ሲያስተዋውቁ እነኚህ ወንድሞቻችን እኛን ለመጠየቅ ከሩቅ ስፍራ መጥተዋል። እስከ ዛሬ ድረስ ለግዳጅ የላከን መንግስት ስለ መታሰራችን አላውቅም ብሎ የካደን፣ በአጋጣሚ እኛም ይህ እድል ደርሶን ከወዳጅ ዘመዶቻችን እንኳን ደህንነታችንን የምትገልጽ ደብዳቤ እንኳን ለመለዋወጥ ከመንግስት እድል ተነፍጎን ለሀገር አንድነትና ዳር ድንበሯን ለማስከበር በተዋደቅን እንደ በደለኛ በመቆጠር የእኛን ህልውና መካዱ የምታውቁት ጉዳይ ነው። ዛሬ እዚህ ድረስ መጥተው ሊያወያዩን የቀረቡት ወንድሞቻችን የመንግስቱ ኃይለ ማርያምን ስርዓት አስመረረን፣ ከእንግዲህ ወዲያ ዘለቄታ ያለው ሰላም ሰፍኖ እኩልነት በኢትዮጵያ ሀገራችን መስፈን አለበት፣ የመንግስቱ ኃይለ ማርያም ስርዓት ማብቃት አለበት ብለው ለመታገል ቆርጠው ተነስተዋል። በአጠገቤ በስተግራ የተቀመጡት አንዳንዶቻችሁ ታውቋቸው ይሆናል ወይም ስለሳቸው ሰምታችሁ ይሆናል። ሻለቃ ዳዊት ወልደ ጊዮርጊስ ናቸው። እኛ ለዚህ ግዳጅ ስንወጣ እሳቸው የኤርትራ ክፍለ ሀገር የኢሰፓ ዋና ጸሐፊ ነበሩ። ከዚያም በኋላ የእርዳታና ማስተባበሪያ ኮሚሽን ኮሚሽነሩ ነበሩ። አብረዋቸው የመጡት ወንድሞቻችንም የሰራዊቱ አባል የነበሩ
አሁን በአሜሪካ ሀገር የሚኖሩ ሁሉም ባንድ ሆነው ነፃ የኢትዮጵያ ወታደሮች ንቅናቄ በሚል ስም ድርጅት በማቋቋም ለመታገልና መታገል ለሚፈልጉም ለማታገል ተዘጋጅተዋልና እነሱም ያነጋግሯቸዋል ብለው መነጋገሪያ ሜጋፎኑን ለዳዊት ሰጡት። ዳዊትም በቅድሚያ እንደምናችሁ ወንድሞቼ፣ ዛሬ እዚህ እናንተን ውድ ወንድሞቻችንን ከሩክ ስፍራ መተን ስናያችሁ በጣም ደስታ እየተሰማን ነው። መንግስት ባወጣው እናንተና የኢትዮጵያ ህዝብ ባልተገለጠለት ፖሊሲ ለማስከበር የተሰጣችሁን ግዳጅ ለመወጣት ባልጠበቃችሁትና ባላሰባችሁት ሁኔታ በአመራር ጉለት እዚህ ትገኛላችሁ። መንግስትም የእናንተን ህልውና በመካድ አንድ የጦር ምርኮኛ ሊደረግለት የሚገባውን ሁሉ ለማግኘት አልቻላችሁም። ይህ ደግሞ የታገላችሁለትን ትክክለኛ ዓላማ ዝቅ አያደርገውም። ከዚህ የምንማረው የኤርትራም ሆነ የሌላው የኢትዮጵያ ችግር የሚፈታው በውይይት እንጂ በጦርነት በዲሞክራሲ እንጂ በአምባገንነት አለመሆኑን ነው። ስለዚህም መንግስቱን ለመጣል ትግል መጀመር አለብን። የመንግስቱ ኃይለ ማርያም ስርዓት ለብዙ ሚሊዮን ኢትዮጵያውያኖች ስደት፣ ውርደት፣ ግፍ፣ ረሃብና ሞት አትርፏል። ይህ አሁን ማብቃት አለበት። ነፃ የኢትዮጵያ ወታደሮች ንቅናቄ በሚል ስም በውጭ ሀገርና በውስጥ ያሉ በሰራዊቱ አባሎች ተቋቁሟል። ኮሎኔል ግርማ ቀደም ብለው እንደነገሯችሁ ይህን አስከፊ ስርዓት ገርስሶ በሀገር ውስጥና በውጭ ሀገር የሚገኙ ድርጅቶችን አሰባስቦ መድረክ ለመፍጠርና ዲሞክራሲያዊ የሆነ መንግስት በአስቸኳይ ለማቋቋም ሁሉም በአንድ ላይ በመሆን የሁሉም ጠላት የሆነውን አምባገነን መንግስት መጣል አለበት። እናንተም በዚህ በረሃ ውስጥ የምትንገላቱበት ጊዜ ማብቃት አለበት። ይህም ጊዜ ረጅም አይደለም። አይዟችሁ። እንግዲህ ሌሎች ወንድሞቻችንን እንደዚሁ ለማየት እንድንችል ንግግሬን እዚህ ላይ አበቃለሁ አለ። ኮሎኔል ግርማም ጥያቄ ካላችሁ መጠየቅ ትችላላችሁ ብለው ጦሩን ጋበዙት። እያንዳንዱ ወታደር ተነስቶ በስሜት ለግዳጅ ከተሰማሩ ጀምሮ መንግስት በየጊዜው እየዋሸ በየቦታው ከገዛ ወገኑ ጋር ሲያጋጭና ሲያጋድል እንደነበር፣ በተለይም የኤርትራ ጉዳይ አረቦች አገራችንን ገንጥለው ሊወስዷት ነው፣ የምንዋጋው ከውጭ አገር ሰዎች አረቦች ጋር ነው ተብሎ ተነግሮ ነበር። በዚህ መሰረት በደረስንበት ሁሉ አረብ እናገኛለን ስንል የምናገኘው ሁሉ ያው እንደኛው አይነት ወገናችን በመሆኑ ተደናግሮናል። እያደርም ሁሉንም ጉዳይ ስናየው ውሸት መሆኑን ተረድተናል። እናንተም ወንድሞቻችን አሁን የምትሉን ይህን አስከፊ መንግስት ጨርሶ ደምሶ ሌላ ዲሞክራቲክ መንግስት ለመተካት ጥሪ የምታስተላልፉልንን ከልብ እንደግፈዋለን፣ እስከ መጨረሻውም እንዋጋለን እያሉ በሌላም ስፍራ ያሉትን መስመራዊ መኮንኖች እንዲሁ ሄደን አነጋግረን የበሰለና ስሜት የሚነካ ንግግር አድርገውልን በዚያው አካባቢ ምሳችንን ተመግበን ወደ መጣንበት ወደ ካርቱም ጉዟችንን ቀጠልን። ካርቱም እንደደረስን የኤርትራ አርነት ግንባር ኃላፊዎች መንገዳችንን በአስቸኳይ እንዲያዘጋጁልን ስንጠይቃቸው ከካርቱም የሚወጣው ሰው ብዛት ከፍተኛ በመሆኑ የእኛ አውሮፕላን ማግኘት እድል በጣም የመነመነ ነው ብለው ስለነገሩን ውትወታችን የበለጠ ሆነ። የኤርትራ አርነት ግንባር በሱዳን ውስጥ ተሰሚነት ስለነበረው ከሉፍታንዛ አየር መንገድ ጋር በመነጋገር የእኛን መንገድ በዚያኑ ምሽት እንድንሄድ አዘጋጅተው ተለያየን። ጸጋይ ብሩ ደረቴን ይወጋኛል እያለ የያዘውን ሻንጣ መያዝ በመቸገሩ በጣም አሳሰበን። በመከታተል ላይ ያላችሁት ከዋሽንግተን ዲሲ የሚተላለፍላችሁን የእናንተን የሰራዊቱን ድምጽ ራዲዮ አገልግሎት ነው። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 5719695126 ብታኖሩልን እናመሰግናለን። በአንድነት ለአንድነት በሚል ርዕስ በባለ ታሪኩ በሻምበል ስለሺ ፍስሐ የተዘጋጀው እውነተኛ ታሪክ አላበቃም። የሚያስጨንቁ ዜናዎች። ከኤርትራ በተመለስን ማግስት ግንቦት 5 ቀን 1961 ዓመተ ምህረት አዲስ አበባ ገብረ ክርስቶስ በቀለ ጋ ደውዬ የነበተን ተልኮ በጥሩ ሁኔታ እንደተከናወነና ጠቅላላ ስምምነቱ ያለምንም እንቅፋት ወይም ችግር የተገባደደ መሆኑን፣ የተኩስ ማቆም ጉዳይ የሚስማሙ መሆኑን በተለመደው ዘዴ ነገርኩት። እሱም በአዲስ አበባ በኩል ዝግጅቱ የተጠናቀቀ መሆኑንና
ለፈጻጸሙ የኛን ተልኮ ውጤት ብቻ ይተብቁ እንደነበር አስገነዘበኝ። የተነጋገርነውንም ለጀነራል ፋንታ እንደሚያሳውቅ ነግሮኝ ተሰነባበትን። ማክሰኞ ግንቦት 8 ቀን 1981 ዓመተ ምህረት የሥራ ባልደረባዬ ቤቴ ደውሎ አዲስ አበባ ረፍሻ መኖሩን በወታደሩ አመጽና በዚሁም ምክንያት መንግስቱ ኃይለ ማርያም ሸሽቶ ወደ ምስራቅ ጀርመን ሄደ የሚል ዜና መስማቱን እኔም ሰምቼ እንደሆነ ጠየቀኝ። ከስልጣን ወረድ ቢሉት ለምን ወደ ምስራቅ ጀርመን ሲሸሽ ዝም ይሉታል? በአሁኑ ጊዜ ሰው ሁሉ የሚያወራው የራሱን ፍላጎትና ምኞት ነው በሚል መልስ ሰጥቼው ስልካችንን ዘጋን። ዳይቱም ደውሎ ተመሳሳይ ዜና ነገረኝ። ወሬው በየአመቱ የማውቃቸው ኢትዮጵያውያኖች ውትድርና ሙያ ውስጥ ስለነበርኩ ብቻ እየደወሉ ይጠይቁኝ ጀመር። ከገብረ ኢየሱስ ጋር በተነጋገርነው መሰረት አዲስ አበባ ያሉት ዝግጅታቸውን አጠናቀዋል ቢለኝም በዚህ አጭር ቀናት ውስጥ የሚሆን አልመሰለኝም ነበር። ይህም በመሆኑ ደውዬ እንዳልጠይቅ አጉል ሰዓት በመሆኑ ሁኔታውን ባለመታወቁ ለመደወል ፈራሁ። ሰውነቴም ተረበሸ። ስርዓት ተገርስሶ በሌላ ስርዓት ለመተካት የሰው ህይወትም አብሮ ያልፋልና አስጨነቀኝ። ዳዊትም በድጋሚ ደውሎ አዲስ አበባ ያለው ረብሻ ትክክል መሆኑን በሄሊኮፕተር ወረቀት እየበተነ እንደሆነና ተዋጊ አውሮፕላንም በከተማው ላይ የሚያንዣብ መሆኑን መንግስቱ ኃይለ ማርያም ወደ ምስራቅ ጀርመን መሄዱን ሲገልጽልኝ ለማመን አስቸገረኝ። እሱም የተረበሸና የፍርሃት ድምጽ ነበረው። ቢቢሲ ሬዲዮ እየሰማው ነው፣ አዳዲስ ዜና ካገኘው እደውልልሃለሁ አለና ንግግራችንን ጨረስን። በቴሌቪዥን ሲኤንኤን ዜና ስከታተል በወቅቱ የነበረው የዓለሙ ትልቁ ዜና የቻይና ተማሪዎች በቲያሚን ስኩዌር አደባባይ አድማ ስለነበር ኢትዮጵያ ውስጥ ያለውን ሁኔታ ክብደት ስላልሰጡት ነጋም ጠባም ዜናው የቻይና ተማሪዎች ጉዳይ ነበር። ከጥቂት ጊዜ በኋላ መንግስቱ ኃይለ ማርያም ለጉብኝት ወደ ምስራቅ ጀርመን መሄዱን፣ የተጀመረው መፈንቅለ መንግስት መክሸፉን፣ ሁለት ጀነራሎች ራሳቸውን መግደላቸውን፣ ጀነራል ኃይለ ጊዮርጊስ የመከላከያ ሚኒስትሩ መገደላቸውና አስመራ ያለው ጦርና የአየር ኃይል በአጠቃላይ መፈንቅለ መንግስት ከሚያደርጉት ጋር ማበሩና የመከላከያ ሚኒስቴርም በታንክ መከበቡን በቢቢሲ መስማቱን ዳዊት ደውሎ ነገረኝ። ለማንኛውም ገብረ ኢየሱስን በስልክ ከበፊቱ በበለጠ ጥንቃቄ በማድረግና ጥያቄዎቹን በመመስጠር ልደውልለት ወሰንኩ። ማንነቴን ሳልገልጽ ሰላምታ ሳቀርብ ገብረ ኢየሱስ በድምጽ ስላወቀኝ የቤተሰቦቹ ጉዳይ አልሆነም፣ አልተሳካላቸውም፣ ከመሀከላቸው አንድ ሰው ከርቷቸዋል፣ በዚህም ምክንያት ማህበሩ ፈርሷል አለኝ። የገብረ ኢየሱስም የተጨነቀና ለመናገር ፈቃደኛ ያልነበረ ስለሚመስል ጥያቄ ሳላበዛ ተሰናበትኩት። በአንድ በኩል አየር ኃይልና አስመራ ያለው ጦር እጁን አልሰጠም ስለሚባል እጽናናለሁ። በሌላ በኩል ሰራዊቱ በአስተሳሰብ ለሁለት እንዳይከፈልና ወደ በለጠ እልቂት እንዳይሄድ ስጋቴ አስጨነቀኝ። ዋሽንግተን የሚገኘው የኤርትራ አርነት ግንባር ጽህፈት ቤት ስለ መፈንቅለ መንግስቱ ድጋፍና ተኩስ ማቆማቸውን የሚገልጽ ጽሑፍ በከተማው በተነ። መንግስቱ ኃይለ ማርያም ከምስራቅ ጀርመን አዲስ አበባ ተመልሷል የሚል በዜና ማሰራጫ በመገለጹ አስመራ ያለው ጦር ይህንን ዜና በመረዳቱ ሻምበል መስፍን የሚባል የመንግስቱ ኃይለ ማርያምን ፕሮፓጋንዳ በመስማትና በመቀበል በፈቃደኛነት ጦሩን አስተባብሮ መፈንቅለ መንግስት አድራጊዎችን በያሉበት በማሰባሰብ አስረሸናቸው። ጀነራል ደምሴ ቡልቶና ጀነራል አፈወርቅ የኤርትራ አስተዳዳሪን ወታደሩ በሳንጃው ውግ ከተጫወተባቸው በኋላ አስከሬናቸውን በመኪና እየጎተተ ለአስመራ ህዝብ እያሳየ መሆኑን በተለያዩ ዜናዎች ተሰራጨ። በዚህ ወቅት ኢሳያስ አፈወርቂ አሜሪካ ሳን ፍራንሲስኮ ስለነበረ ስለ መፈንቅለ መንግስቱ የገጠመውን እክል ለማወቅና መርዳትም ቢያስፈልግ በማለት ኢሳያስ ከሳን ፍራንሲስኮ ጴጥሮስ ሰለሞንን ከናክፋ በስልክ በአንድ ላይ ከኛ ጋር የኮንፈረንስ ጥሪ አድርገው የሚረዱበትን መንገድ ጠይቀዋል። በዚህም የስልክ ቅንጅት ጥሪ የመፈንቅለ መንግስት ተሳታፊ የሆኑ መኮንኖች የምናውቃቸው እንዳሉ ወታደሩ ከሚገድላቸው በፊት የሚያመጡበትን መንገድ ለመክፈት ያስፈልግ እንደሆነ ስንቅ ያስፈልጋቸው እንደሆነ ለማቅረብ ጠይቀዋል። በአስመራም ሆነ በአዲስ አበባ በኩል የእኛ ግንኙነት አገር ውስጥ ላሉት ሰዎች አደገኛ በመሆኑ ግንኙነታችንን አቋርጠናል። አስመራ ያሉትን የድርጅታችንን አባላት ለማዳን ወይም ለመርዳት ሰዎቹን ማወቅ ስለሚያስፈልግ መልእክተኛ ለመላክና ካሉበት ቦታ ለማስወጣት ወይም እንዲያመጡ አቅጣጫ ለመስጠት እንዲያመች ስማቸውን ስለጠየቁ በእኔ በኩል የማውቃቸውን ጀነራል ተገኔ በቀለና ጀነራል ከበደ ማሪ መሆናቸውን በዳይት በኩል
ጀነራል ከበደ ወልደ ጻድቅ የጀነራል ታደሰ ተሰማን ስም ሰጠናቸው። የነኝን ጀነራሎች መኖር ሲያጣሩ እነሱም ማብረው በሻምበል መስፍን ጦር የተገደሉ መሆናቸውን ተረድተው ለኛም ይህንኑ መርዶ አረዱን። አስመራ ያለው ሬዲዮ ጣቢያ በመፈንቅለ መንግስት ተሳታፊዎች ቁጥጥር ስር በነበረበት ጊዜ ይህ ሬዲዮ ጣቢያ ህዝቡንና ሰራዊቱን ለማስተባበር ይሞክር እንደነበር ይነገራል። ነገር ግን በሬዲዮ የሚተላለፈው መልእክት የሰሚውን ስሜት የሚቀሰቅስ ያልነበረና ገንቢ የፖለቲካ ህይወት የሌለው መሆኑንም ይነገራል። የዚህ መፈንቅለ መንግስት መክሸፍና የጀነራሎቹ መገደል ጠቅላላ ሁኔታው ተለውጠው በመንግስቱ ፕሮፓጋንዳ ተቀለበሰ። በተለይ በአዲስ አበባ አካባቢ ኗሪ በመገናኛ ዘርፎች ዜና በየዕለቱ የሚሰማውና የሚከታተለው ህዝብ መንግስቱ ኃይለ ማርያም ተቀናቃኙን ከህዝብ ጉያ እየፈለቀቀ እስር ቤት ሲያጉር እንደ ብርቱ ወንጀለኛ ያለ ፍርድ ሲረሽን የቆየን መንግስት አይቶ እንዳላየ ሆነ። በዚህ ረገድ የዩኒቨርሲቲና የንግድ ስራ ትምህርት ቤት ተማሪዎች ያሳዩት ድጋፍና መንግስቱን ተቃውሞ ምን ጊዜም የሚታወስ ነው። አብዛኛዎቻችን የተለመደ ከንፈር መምጠጥና እንዲህ መሆን ነበረበት ብሎ ከመተቸትና ከመፎከር በስተቀር ተደራጅቶ ለመታገል ህዝቡ ለማስተማር ሆነ ሌሎች ያደረጉትን መስዋዕትነት ማድነቅ እንኳን የሚሳነው ብዙ ነው። ሌላ ኃይል ወይም ሌላ ሰው እንዲሰዋልን የምንጠብቅ ነጻነታችንን የሚያቀዳጅንና መብታችንን የሚያስጠብቅልን ከውጭ ኃይል ሌላ እንዲመጣ የሚጠብቅም የዚያን ኃይል ነው። የኢትዮጵያ ህዝብ የውጭ ጠላት ጥቃት በሰነዘረ ጊዜ ያሳየው ትብብርና የከፈለው መስዋዕትነት ወደር የለውም። ከውጭ ጠላት የማይሻል መንግስት ህዝቡን ያላንዳች ርህራዬ ሲፈልጥና ሲቆርጥ ተቃውሞም እንደ ዩኒቨርሲቲ ተማሪዎች ቢያሰማ ኖሮ ምናልባት ሌሎች ተማሪዎች ተባባሪዎችን ከሞት ማትረፍ በተቻለም ነበር። መንግስቱ ኃይለ ማርያም እነኚህን መኮንኖች አገር ሲሸጡ ሲያስገነጥሉ ነበር እያለ በመገናኛ ለብዙሃን የሚለፈልፈው የሐሰት ፕሮፓጋንዳ አንዳንድ ግለሰቦች ያስተጋቡ ነበር። ሙከራው ተካሄደው ሰራዊቱ በሚገባ ሳይዘጋጅ ነው እያሉም የሚያወሩ ነበሩ። መፈንቅለ መንግስት ሲደረግ ለመላው ህብረተሰብ በሬዲዮና በቴሌቪዥን አሳውቆ የሚካሄድ ባለመሆኑ ለብዙ ወሬና ለይሆን አልባዮች አመቺ አደረገው። መንግስቱ ኃይለ ማርያም አዲስ አበባ በተመለሰ ጊዜ የዚህ የመፈንቅለ መንግስት ተባባሪ ናቸው ያላቸውን ሁሉ እየለቀመ እስር ቤት ሲያጉር የፈለገውንም ውስጡን መግደል ጀመረ። ጀነራል ሁሴን በኤርትራ ክፍለ ሀገር የግብረ ኃይል አዛዥ በዚህ መፈንቅለ መንግስት ተባባሪ የነበረ ሁኔታዎች ለየት ያለ አዝማሚያ ሲይዙ እንደመለወጥ ሰራዊቱን እንዲተባበሩ በመሞከር ፋንታ የመንግስቱ ታማኝ ሆኖ መቅረቡ ታሪክ በትዝብት የመዘገበው ሀቅ ነው። በአንድነት ለአንድነት በሚል ርዕስ በባለ ታሪኩ በሻምበል ስለሽፈሳ የተዘጋጀው ነተኛ ታሪክ አላበቃም። ከዚህ አጭር የሙዚቃ ረፍት በኋላ እንመለስበታለን። ስለምታዳምጡን እናመሰግናለን። ማርማር ቢለይ ነው ለኔ መጥሪያሽ ሳነሳሽ ቢውለው ሀገሬ አልጠግብሽ የምለው ቢኮራበት ነው ዘወትር ስምሽ ካፌም አልነጥለው ምን ጊዜ ውድ አገሬ የምለው ኢትዮጵያ አገሬ የምለው እምዬ አገሬ የምለው ስምሽን የማልጥለው ማርማር ቢለይ ነው ለኔ መጠሪያሽ ሳነሳሽ ብው ነው አገሬ አልጠግብሽ የምለው ቤት ነው ዘወትር ስምሽ ካፌ ማልነጥለው ምን ጊዜ ውድ አገሬ የምለው ኢትዮጵያ አገሬ የምለው እምዬ አገሬ የምለው ስምሽን የማልጥለው I'm gonna be the last. I'm gonna be the last.
ሳነሳሽ ብለው ሀገሬ አልጠግብሽ የምለው ልኮራበት ነው ዞትር ስምሽን ካፌም አልነጥለው ምኝቴ ውድ ሀገሬ የምለው ኢትዮጵያ ሀገሬ የምለው እምዬ ሀገሬ የምለው ስምሽን የማልጥለው ጠፍቶ የነበረው ጀነራል ፋንታ በላይ ተገኘ ወይም ተያዘ ሲባል ጀነራል አበራ አበበ ጀነራል ኃይለ ጊዮርጊስን ገሎ ጠፋ። እንዲሁም ጀነራል ቁምላቸው ደጀኔ ካስመራ ጦር በአይሮፕላን አዲስ አበባ አምጥቶ አለመሳካቱን ባወቀ ጊዜ እሱም ጠፋ የሚሉ ወሬዎች ይነገሩ ጀመር። ጀነራል አበበና ጀነራል ቁምላቸው ከጠፉ ወደፊት ትክክለኛውን ዜናና ምስጢር ይወጣል። በተጨማሪም እነኚህ ጀነራሎች ጦሩን አስተባብረው ያስከዳሉ፣ መንግስቱ ኃይለ ማርያም ከእንግዲህ ተኝቶ አያድርም የሚል ተስፋ በብዙ ሰዎች ላይ አደረ። ኢሳያስ አፈወርቂ ከሳን ፍራንሲስኮ ወደ ኒውዮርክ መጥቶ ድርጅታችንን ለማነጋገር ስለፈለገ ዳዊትና እኔ ሆነን ኒውዮርክ ሄድን። አብረውት አሊ ሰይድ አብደላ የውጭ ጉዳይ ክፍል እንዲሁም ሀጎስ ገብረ ሕይወት ነበሩ። ሰላምታ ከተለዋወጥን በኋላ ኢሳያስ ምን አዲስ ሁኔታ እንዳለ ለማወቅ ጥያቄ አቀረበ። በጣም ያዘነና የተበሳጨ ይመስላል። እኛ ለጊዜው ሙሉ በሙሉ የተረጋገጠ ነገር አላገኘንም። ጀነራል አበራና ጀነራል ቁምላቸው ደጀኔ ማምለጣቸው ይነገራል። ግማሹ በኬንያ በኩል ግማሹ በጅቡቲ ታይተዋል በማለት ይወራል። በተረፈ ሰራዊቱ በሙሉ የተሳተፈበት በጣም ያውቃሉ የሚባሉ የሰራዊቱ መሪዎች የደርግ አባላትም ጭምር የተስማሙበት ነበር የሚመስለን። ሊከሽፍ የቻለው ከመጠን በላይ በመተማመን ሊጠበቁ የሚገባቸውን አንዳንድ ስፍራዎች ባለመጠበቅ በተለይም የራሳቸውን ጠቅላይ መምሪያ የሬዲዮና የቴሌቪዥን ጣቢያዎችን፣ የአውሮፕላን ማረፊያዎችን እንዲሁም ኬላዎችን፣ የደርግ ጽህፈት ቤት ግቢ የሚገኙትንም ወታደሮች ባለማስከበባቸው ተጋልጠው እዚህ ደረጃ ላይ ደረሱ። ጀነራል መርድ ንጉሴና ጀነራል አማሃ ራሳቸውን በመግደላቸው በፈንቅለ መንግስት የከሸፈበት በትክክል ሊታወቅ አልቻለም። እንደሚባለው መንግስቱ ኃይለ ማርያም የያዘውን አውሮፕላን እንዳይመታ የሚል የሐሳብ መለያየት በመካከላቸው ነበር ይባላል። ኢሳያስ በጣም የሚያስገርምና በጣም የጠበቅነው ተስፋ በመበላሸቱ አሳዝኖናል አለ። 28 ዓመት ሙሉ የሚፈሰው ደም ማቂያ በሁሉም ወገን እፎይ የሚልበት ሰላም የምናገኝበት መስሎን ነበር ብሎ በማዘን ስሜቱን ገለጸ። እኛም ብዙ ወንድሞቻችን ያጣንበትና የብዙ ሰዎች ህይወት የሚያጠያይቅ ደረጃ ላይ ያለበት ሁኔታ ነው። እንዲሁም በየሀገሩ በየበረሃው በየዱር ገደሉ የሚንገላታው ስደተኛ ወደ ሀገሩ የሚመለስበት ከዘመድ አዝማዱ የሚደባለቅበት መስሎን ነበር። ሆኖም ትግሉ ተጀመረ እንጂ አላበቃም። የመንግስቱ ህይወት ከእንግዲህ ከአጋም የተጠጋ ቁልቋል ነው። ለጊዜው በግድያና በማሰር በማስፈራራት ዘለቄታዊ ሰላም የሚያገኝ መስሎት ይሆናል። ከእንግዲህ የሰላም እንቅልፍ ሳያሸልም እንደ ቃዠ እንደ ሰጋ ለጥቂት ጊዜ ይቆይ ይሆናል እንጂ አልቆለታል አልን። ኢሳያስም እንደሚመስለኝ አሁንም ትንሽ ጦር አዲስ አበባ ውስጥ ማስቀመጥ አለባችሁ፣ እነኚህም ወታደሮች ካሞፍሌጅ ሆነው
መቆየት አለባቸው በተፈለገ ጊዜ የከለጠፈ ስራ የሚያከናውኑ ይሆናሉ ብዬ አምናለሁ አለ ከዚህ በፊት ያመጣችሁት ሐሳብ ማለት በአውሮፓ የናንተን ሰዎች ማስቀመጡ ጉዳይስ እንዴት ሆነ ብሎ ሀጎስ ገብረስላሴ በዚህ አርስት ላይ እንድንነጋገር አነሳ በአውሮፓ በተለይ በግሪክ አቴንስ የኢትዮጵያ አየር መንገድ ትራንዚት ስለሆነ ለስራ ወይም ለጉብኝት እንዲሁም ለትምህርት ወደ ምስራቅ አውሮፓ የሚሄዱትን ወታደራዊ አባሎች ለማግኘት አመቺ ስለሚሆን በተለይም ወደ አገር የሚመለሱትን መኮንኖች ሁኔታውን ለማሳወቅ ለሚቀጥለው እቅድ ማዘጋጀት ይቻል ነበር። በበጀት ችግር ምክንያት ይህንን ሐሳብ ተግባራዊ ለማድረግ አልተቻለም። ከኢሳያስ ጋር ውይይታችንን ጨርሰን እኔና ዳዊት ወደ መጣንበት ቦታ ተመልሰን በመንገድ ላይ ወደፊት ምን ማድረግ እንዳለብን ስንወያይ ትግላችንን መቀጠል እንዳለብንና ራሳችንን አጠናክረን ለሚቀጥለው ትግል መዘጋጀት ወሰንን። ስለመፈንቅለ መንግስቱ አንድ መግለጫ ስለማውጣት ተወያይተን ተለያየን። ከትንሽ ቀናት በኋላ ጀነራል አበራ አዲስ አበባ ታይቶ ጉለሌ አካባቢ ተገደለ የሚል ወሬ ደረሰ። ይህም ሌላ ተጨማሪ የሚያሳዝን ዜና ሆኖ ቀየ። ጀነራል ቁምላቸው ደጀኔ ከሀገር ወጥቶ ኬንያ ገባ የሚሉ ዜናዎች ደረሱ። እንደተባለውም ጀነራል ቁምላቸው ከኬንያ አሜሪካ ዋሽንግተን መግባቱን በመስማታችን ወዲያው ልናገኘው ቻልን። የታሰሩ ጀነራሎች የጦር ፍርድ ቤት ተሰይሞ ፍርዳቸውን ያገኛሉ ከሚለው የሐሰት ዜና ብዙም ሳይቆይ ጀነራል ፋንታ በላይ ከእስር ቤት ውስጥ እንዳለ ያለ ፍርድ ተገደለ። ይህንንም ግድያ ተግባራዊ እንዲሆን ያዘዘው ኮሎኔል ተስፋዬ ወልደስላሴ ሲሆን ጀነራል ፋንታ ባለስልጣኖችን አነጋግሮ የመለመለ በመሆኑ እና አሁንም በስልጣን ላይ የነበሩትን ግለሰቦች እንዳያጋልጥ ተብሎ የተደረገ ምክንያት ነው የሚሉ አሉ። የተቀሩትም ጀነራሎች በፈጸሙት ስራ የሞት ፍርድ ይገባቸዋል በማለት ያለ አንዳች ርህራሄ ተጨፈጨፉ። ከዚህ በታች የተጠቀሱት ጀነራሎችና የመጀመሪያው መፈንቅለ መንግስትን በሚመለከት ህይወታቸውን የከፈሉ ናቸው። ጀነራል መርዕድ ንጉሴ እና ጀነራል አማሃ ደስታ ራሳቸውን ገደሉ። ከዚህ በታች የተዘረዘሩት ያለ ፍርድ ተገደሉ። ጀነራል ፋንታ በላይና ጀነራል አበራ አበበ አስመራ በሻምበል መስፍን አማካኝነት የተገደሉ። ጀነራል ደምሴ ቦልቶ፣ ጀነራል አፈወርቅ ወልደ ሚካኤል፣ ጀነራል ከበደ መሃሪ፣ ጀነራል ተገኔ በቀለ፣ ጀነራል ከበደ ወልደ ጻድቅ፣ ጀነራል ታደሰ ተሰማ፣ ጀነራል ታዬ ባላኬር፣ ጀነራል ንጉሴ ዘርጋው፣ ኮሎኔል ጌታቸው አወቀ ዶክተር የጦር ፍርድ ቤት ገብተው የተፈረደባቸው ጀነራል ኃይሉ ገብረ ሚካኤል፣ ጀነራል አለማየሁ ደስታ፣ ጀነራል ወርቁ ዘውዴ፣ ጀነራል ሰለሞን በጋሻው፣ ጀነራል ደሳለኝ አበበ፣ ጀነራል ተስፋዬ ደስታ፣ ጀነራል ገናናው መንግስቱ፣ ጀነራል ዘውዴ ገብረየስ፣ ጀነራል ነጋሽ ወልደየስ፣ ጀነራል እርቂውን ባይሳ፣ ጀነራል እንግዳ ወልደ አምላክ፣ ጀነራል ተስፋዬ ትርፌ። አስመራ መፈንቅለ መንግስቱ በከሸፈ ወቅት በየመስሪያ ቤታቸው ስራ ላይ እንዳሉ ከ34 ያላነሱ መኮንኖች ዱር ተወስደው የተረሸኑና ከዚያም ነዳጅ አርከፍክፎ የተቃጠሉ መሆናቸውን ከአንዳንድ ዘገባዎች መረዳት ተችሏል። ለማንኛውም በዚህ መፈንቅለ መንግስት ተባባሪዎች ላይ የተቋቋመው ፍርድ ቤት የተወንጃዮችን የምርመራ ዘገባ ወደፊት ለህዝብ ቢገለጽ ሌላው የተደበቀ እውነት ይወጣ ይሆናል። መንግስቱ ኃይለማርያም ሰራዊቱ በድጋሚ ተመሳሳይ ድርጊት እንዳይፈጽም በመፍራት በአጠገቡ የሚገኙትን አባሪ የስልጣን ተቋዳሾቹን ለሱ የሚታመኑ መስሎ የተገኙትን ቁልፍ በሆኑ ስፍራዎች ላይ እንደገና ወታደራዊ ማዕረግ በመስጠት አስቀመጠ። እነኚህም ወታደሩን አመጽ እንዳይፈጥር ለመቆጣጠርና ለመመረጅ እንጂ ለሀገሪቱ ይሰራሉ ተብሎ የታሰበ አልነበረም። እነኚህም ግለሰቦች ከውትድርና ሙያ ከተገለሉ ከ15 ዓመት በላይ እንደሆናቸውና በውትድርና ሙያ ምንም ብስለት እንደሌላቸው ማንም የሚገነዘበው ነው። ግዙፍ በነበረው በኢትዮጵያ ሰራዊት ውስጥ ልምድ ያካበቱና ብቃት የነበራቸው መኮንኖች በማባረር ጡረታ በመመደብ በማሰርና በመግደል የጦሩ ኃያልነትና አመራሩ ተዳከመ። ጥቂት ቀርተው የነበሩትን ባለሙያዎች ያለ ርኅራዬ ጨረሳቸው። አንዲትን አገር ታላቅ ከሚያደርጋት ነገር አንዱ የሰለጠነ የሰው ኃይል ነው። በልምዱም በትምህርቱም የኢትዮጵያ ሰራዊት አገሪቱ ትኮራባቸው የነበሩትን አዋቂ መኮንኖች ቀስ በቀስ መንግስቱ ከላይ እንደተጠቀሰው ያን የሚያክል ኢንስቲትዩት ወይም ኃይል ባዶ አደረገው። በተለያዩ አገሮች የጦር ትምህርት ቤት አገሪቱ እየላከች በተለያየ ጥበብ አምጥተው የተለያየ ልምድ ሰራዊቱ የሚያካፍሉበት ሁኔታ ጠፋ። በዚህም ምክንያት ሰራዊቱ ስብስብ የሰው ኃይል ሆነ እንጂ ብቃት ያለው አመራር አልነበረውም። መኮንኖችም ለአዛዥነት የሚያበቃ መመዘኛቸው ለመንግስቱ ኃይለማርያም ታማኝ መሆን ብቻ ሆነ።
ነፃ የኢትዮጵያ ወታደሮች ንቅናቄም ሆነ የአባላቱ የትግል ዓላማ ከበፊት ጀምሮ እንደተገለጠው ደርግን አስወግዶ ሳምንት በማይሞላ ጊዜያት ውስጥ በትግል ላይ ያሉትን የፖለቲካ ድርጅቶች በነፃነትና በዲሞክራሲ የሚተሳተፉበት መድረክ ለማመቻቸትና በሁሉም ድርጅቶች አማካይነት የሽግግር መንግስት ለማቋቋም ነበር። ደርግን አስወግዶ በሌላ የወታደር ጁንታ ለመተካትና ለስልጣን ራሱን ቢያዘጋጅ ድርጅቶችም ሆኑ ሰራዊቱ ይህንን ለመቀበል የሚፈቅዱ እንደማይሆን ለማንም ግልጽ ነው። ብዙዎችም የድርጅቱ አባላት ህይወታቸውን መስዋዕት የሆኑትም ጀግኖች እንዲሁ በህይወት ያሉ በዚህ ትግል ውስጥ ባልተሳተፉ ነበር። ጸጋዬ ብሩ ህመም ስለጠናበት ሆስፒታል ገብቶ መታከም አለበት ስለተባለ ወደ ዘመዶቹ አግራቢያ ለመሆን ዋሽንግተን አካባቢ መጥቶ ለጥቂት ጊዜያት ለመታከም ከቆየ በኋላ አረፈ። የዚህን ተከታይ በሚቀጥለው ዝግጅታችን ጠብቁን። ስላዳመጣችሁን እናመሰግናለን። ይህን ጽሑፍ በተመለከተ የሚኖራችሁን አስተያየት በመልእክት መቀበያ መስመራችን 571-969-5126 አኖሩልን። እናንተው የሰራይቱ ድምጽ ሬዲዮ ስርጭት እዚህ ላይ አበቃ። ስለዚህ ግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 571-969-5126 ብታኖሩልን እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። እስከ ሳምንት መልካም ሳምንት። እናት አገራችን ኢትዮጵያ በነጻነት ለዘላለም ትኑር።